the other measurement of national income account is personal income. personal income ሶስተኛው ናሽናል ኢንካምን ሜዠር የምናደርግበት ሜተር ነው ማለት ነው። personal income is a measure of the income that people actually receive. ሰዎች actually receive ያደረጉትን ኢንካም ሜዠር የምናደርግበት personal income ይባላል። actually በትክክል ሪያሊቲውን ነው ማለት ነው። ሪል የሆነ ነገር ሪሲቭ ካደረጉ ምንድነው personal income. in economics there is distinction between income earned and income received. በኢኮኖሚክስ ውስጥ በኢንካም earned እና በኢንካም received መካከል ልዩነት አለ። ምንድነው ልዩነታቸው? income received is the part of income to be received by peoples. ኢንካም ሪሲቭድ የምንለው የኢንካም ፓርት ሲሆን በሰዎች ምንድነው የተቀበሉት፣ ሰዎቹ የተቀበሉት የኢንካም ፖርሽን ምንድነው ኢንካም ሪሲቭድ ነው። ኢንካም ሪሲቭድ ምንድነው ሰዎቹ በእጃቸው ተቀብለውታል ማለት ነው። Peoples may not be able to receive some part of their earned incomes. ሰዎች ያገኙትን ኢንካም ሙሉ በሙሉ የማይቀበሉበት ሁኔታ አለ። ይሄ ምንድነው ኢንካም ሪሲቭድ ማለት ምንድነው በእጃችን የገባው ነው። ኢርንድ ደግሞ ማለት ዝም ብለን ቶታሊ ያገኘ ነው። ግሮሱ ምን ይባላል? ኢንካም ኢርንድ ይባላል። ኔቶ ደግሞ በእጃችን የገባቸው ኢንካም ሪሲቭድ ይባላል። ስለዚህ ሰዎች ያገኙት ኢንካም ያገኙትን ሙሉ በሙሉ ኢንካም ሙሉ በሙሉ አይቀበሉም ማለት ነው። ሙሉ በሙሉ አይቀበሉም። ስለዚህ በኢንካም ሪሲቭድ እና በኢንካም ኢርንድ መካከል በጣም ልዩነት አለ። ኢንካም ሪሲቭድ በእጃችን የተቀበልነው ነው። ኢንካም ኢርንድ ደግሞ ቶታሊ ያገኘ ነው። ግሮስ ነው ማለት ነው። A simple example is social security contribution and tax deduction from income. ለምሳሌ ከኢንካማችን ላይ ታክስ ስንቀንስ እንደውም ደግሞ ሶሻል ሴኩሪቲ ኮንትሪቢዩሽን ስንቀንስ ምንድነው ማለት ነው የኢንካም መቀነሱን የሚያሳየን ኤግዛምፕል ነው። ስለዚህ ኢንካም ኢርናችን ለምሳሌ 1000 ብር ቢሆን ኢንካም ኢርን ያደረግነው 1000 ብር ቢሆን ታክስ ስንቀንስለት 100 ብር ምን ይሆናል? 900 ብር። ስለዚህ 900 ብር ምንድነው ኢንካም ሪሲቭድ ነው ማለት። ስለዚህ ኢንካም ሪሲቭድ ማለት ኔት ኢንካም ነው። ኢንካም ኢርንድ ማለት ደግሞ ግሮስ ኢንካም ነው ማለት ነው። ግሮስ ኢንካም ነው። ስለዚህ ኢንካም ሪሲቭድ ማለት ግሮስ ኢንካም ማይነስ አዘር ሴኩሪቲ ኮንትሪቢዩሽን ኤንድ ታክስ ዲዳክሽንስ ታክስ ዲዳክሽን እና ሌሎች ሴኩሪቲ ኮንትሪቢዩሽንን ስንቀንስ የምናገኘው ነው ማለት ነው። ስለዚህ ሁለቱን ስናቀናንስ የምናገኘው ኢንካም ምንድነው? ኢንካም ሪሲቭድ ይሆናል ማለት ነው። ታክስ አር ዲዳክሽን ፍሮም ፒፕልስ ኢንካም ኤንድ ሄንስ ዘይ ኢንትሮዱስ ዲፈረንት ቢትዊን ኢንካም ኢርንድ ኤንድ ኢንካም ሪሲቭድ። ታክስ እንግዲህ ከሰዎች ኢንካም ላይ የሚቀነስ ነገር ነው። ምንን ያሳየናል? በኢንካም ኢርንድ እና በኢንካም ሪሲቭድ መካከል ያለውን ልዩነት ያሳየናል። ኢንካም ኢርንድ ያለው ቶታል ኢንካማችን ነው። ኢንካም ሪሲቭድ ደግሞ የምንለው በእጃችን የገባውን ኢንካም ነው ማለት ነው። Similarly, undistributed profit are another example of income earned but not received. undistributed የሆኑ ፕሮፊቶች ለምሳሌ በኮርፖሬሽን ጊዜ ቅድም ምን ያልነው undistributed ያደርጋሉ ወይም ደግሞ ሪቴን earned ያልናቸው ምንድናቸው? ኢንካም earned ናቸው። ነገር ግን received አይደሉም። ሪቴን earned ያልናቸው በኮርፖሬሽን The other measurement of national income account is disposable personal income. What is disposable personal income? The portion of personal income that can be used for consumption or saving. Disposable income means the portion of personal income that can be used for the consumption or saving. So this income is a type of personal income that used for consumption or saving. ይሄ ዲስፖሲብል ኢንካም የምንለው ከፐርሰናል ኢንካማችን ላይ ምንድነው ለሴቪንግ ወይም ደግሞ ለኮንሰምፕሽን የምንጠቀመው ለሴቪንግ ወይም ለኮንሰምፕሽን የምንጠቀመው it is equals to personal income minus personal tax or especially income tax. Disposable personal income equals to personal income minus personal tax. So disposable income equals to personal income minus tax. So ምንድነው ፐርሰናል ዲስፖሲብል ፐርሰናል ኢንካም የምንለው ከምናገኘው ፐርሰናል ኢንካማችን ላይ ታክስን ስንቀንስ የምናገኘው ውጤት ነው ማለት ነው። ስለዚህ disposable income የምንለው it is the portion of personal income that is used for
ኮንሰምፕሽን ኦር ሴቪንግ ለኮንሰምፕሽን ወይም ለሴቪንግ የምንጠቀመው የፐርሰናል ኢንካማችን ፖርሽን ምን ይባላል? ዲስፖሴብል ኢንካም። ስለዚህ አሁን ዲስፖሴብል ኢንካማችን እንዴት ለኮንሰምፕሽን ወይም ለሴቪንግ ነው የሚለው ስናይ ለምሳሌ ፐርሰናል ኢንካማችን ሲቀነስ ታክስ ሃይ አማውንት ኦፍ ኢንካም ካገኘን ወይም ደግሞ አባውት ኮንሰምፕሽን ላይ ካገኘን ኢት ዩዝድ አስ ፎር ኮንሰምፕሽን ኤንድ ሴቪንግ በት ፐርሰናል ኢንካም ማይነስ ፐርሰናል ታክስ ኢኳልስ ቱ ኦንሊ ዘ አማውንት ኦፍ ኮንሰምፕሽን ከሆነ ዘ ዲስፖሴብል ፐርሰናል ኢንካም ዩዝድ ፎር ኦንሊ ኮንሰምፕሽን ማለት ነው። ኮንሰምፕሽን ማለት sometimes disposable income is referred to as spendable income, take home pay or after tax income. It is also known as after tax income or take home pay ወይም ደግሞ ቤታችን ያስገባነው ኢንካም ነው ወይም ደግሞ ታክስ ከከፈልን በኋላ የጋራን የተጣራ ኢንካም ነው ማለት ነው። ስለዚህ ዲስፖሴብል ፐርሰናል ኢንካም ማለት ፐርሰናል ኢንካም ማይነስ ታክስ ነው ማለት ነው። ፐርሰናል ኢንካምን ለማግኘት ናሽናል ኢንካም ማይነስ አንዲስትሪቢዩትድ ኮርፖሬት ፕሮፊት ወይም ደግሞ ሪቴን ኤርኔድ ማይነስ ሶሻል ኢንሹራንስ ታክስ ማይነስ ኮርፖሬት ፕሮፊት ፕላስ ትራንስፈር ፔመንት ነው ብለናል። ፐርሰናል ኢንካማችንን ካገኘን በኋላ ታክስ ስንቀንስለት ዲስፖሴብል ፐርሰናል ኢንካም እናገኛለን። ዲስፖሴብል ፐርሰናል ኢንካም ማለት የኢንካም ፖርሽናችን ሲሆን ምንድነው ለምንድነው የምንጠቀመው? ለኮንሰምፕሽን እና ለሴቪንግ ወይ ለኮንሰምፕሽን ወይ ለሴቪንግ። ስለዚህ ወይም ደግሞ ለሁለቱም ለኮንሰምፕሽንም ለሴቪንግ የምንጠቀመው የኢንካማችን ፖርሽን ይባላል ዲስፖሴብል ኢንካም ይባላል። በተጨማሪ ደግሞ ምን ይባላል? አፍተር ታክስ ኢንካም ልንለው እንችላለን፣ ቴክ ሆም ፔይ ልንለው እንችላለን፣ ወይም ደግሞ ስፔንደብል ኢንካም እንለዋለን። ሚንስ ዛት ሬዲ ፎር ስፔንድ ለስፔንድ ለመደረግ ሬዲ ነው ወይም ደግሞ ለሆም ኮንሰምፕሽን ሬዲ ነው፣ ለሴቪንግ ሬዲ ነው ወይም ደግሞ ታክስ ከከፈልን በኋላ ያለን የተጣራ ኢንካም ነው ማለት ነው። disposable income equals to personal income minus personal tax. So we can calculate disposable income like this personal income minus personal tax ማለት ነው። personal income ላይ personal tax ስንቀነስ disposable income እናገኛለን ማለት disposable income እናገኛለን። The second the fourth other measurement of national income account is per capita GDP. What is per capita GDP or what is per capita income? It is also known as per capita income. That የነፍስ ወከፍ ገቢ ማለት ነው። It is equals to GDP over total population. GDP over total population. Per capita GDP shows that the amount of GDP per person. የጂዲፒው በአንድ ፐርሰንት ምን ያክል ነው የሚለውን ነገር በእያንዳንዱ ኢንዲቪዥዋል ምን ያገኛል ከቶታል ጂዲፒው ለቶታል ፖፑሌሽን ስናገኝ እያንዳንዱ ኢንዲቪዥዋል ምን ያክል ኢንካም ሪሲቭ ያደርጋል የሚለውን ካልኩሌት የምናደርገው በፐር ካፒታል ጂዲፒ ነው። ስለዚህ ፐር ካፒታል ጂዲፒ shows the amount of GDP per persons per individual persons። ስለዚህ እያንዳንዱ ኢንዲቪዥዋል ፐርሰን ከጂዲፒው ምን ያክል ያገኛል የሚለውን ካልኩሌት ለማድረግ ፐር ካፒታል ጂዲፒ እንጠቀማለን። It shows what an average individual earns in the economy for a given year. በአመቱ ውስጥ አንድ ኢንዲቪዥዋል አቬሬጅሊ ወይም ደግሞ በአማካይ ምን ያክል ገንዘብ ያገኛል የሚለውን ካልኩሌት የምናደርግበት ፐር ካፒታል ኢንካም ይባላል ወይም ደግሞ ፐር ካፒታል ጂዲፒ ይባላል። ሶ ፐር ካፒታል ጂዲፒ we will to calculate the average income of individual that earn from economy annually. ከኢኮኖሚው አመታዊ ያገኘው ገቢ ምን ይባላል? ኢንዲቪዥዋሉ በአማካይ ፐር ካፒታል ጂዲፒ ይባላል። It is computed by taking the ratio of GDP to total population. So per capita GDP is computed by the ratio of GDP to total population. Mathematically it's look the following formula. Mathematically formula ማየት ትችላላችሁ። per capita GDP equals to GDP over population. It equals to GDP over population. ስለዚህ ጂዲፒያችንን ለቶታል ፖፑሌሽን ስናካፍል የምናገኘው ለእያንዳንዱ አቬሬጅ ወይም ደግሞ አማካይ ኢንካም ምን ይባላል? ፐር ካፒታል ኢንካም ወይም ደግሞ በአማርኛ የነፍስ ወከፍ ኢንካም የምንለው የነፍስ ወከፍ ገቢ የምንለው ማለት ነው። አንድ ሰው ኢንዲቪዥዋሊ ከጂዲፒው ስንት ብር አግኝቷል ብለን ካልኩሌት ስናደርግ በአመት ውስጥ ለምሳሌ በኢትዮጵያ በአመት ውስጥ አንድ ሰው
20 ሺህ ያገኛል ብንል ምንድነው ማለት ነው? እያንዳንዱ ኢትዮጵያዊ ጂዲፒው ለእያንዳንዱ ኢትዮጵያዊ ቢካፈል ቶታል ፕሮዳክቱ ለእያንዳንዱ ኢንዲቪጁዋል ቢካፈል 20 ሺህ ብር ያገኛል ማለት ነው። ሰውም ትልቁም የሚሰራውም የማይሰራውም 20 ሺህ ያገኛል ማለት ነው። ስለዚህ ይህ የሚያሳየው አቬሬጅሊ እያንዳንዱ ኢንዲቪጁዋል በኢኮኖሚ ውስጥ ስንት ያገኛል የሚለውን ሜዠርመንት ነው ማለት ነው። We can compute two types of per capita GDP based on the type of GDP we use። እንግዲህ እንደምንጠቀመው የጂዲፒ አይነት ሁለት የፐር ካፒታል ጂዲፒ አይነቶች አሉ፣ ወይም ደግሞ የፐር ካፒታል ኢንካም አይነቶች አሉ። ጂዲፒ ላይ ዲፔንድ ነው። ምን ላይ ነው ዲፔንድ ነው? It depends on the type of GDP we use። የምንጠቀመው ጂዲፒ ታይፕ ላይ ዲፔንድ ሆነን ፐር ካፒታል ጂዲፒያችን ምን ይሆናል? ሁለት አይነት ይሆናል። የመጀመሪያው ፐር ካፒታል ሪል ጂዲፒ ነው። It is the ratio of real GDP to total population። Per capital real GDP means the ratio of real GDP to population። So per capital real GDP የምንለው ምንድነው? It equals to real GDP over total population ነው ማለት ነው። per capital nominal GDP ደግሞ ሁለተኛው የፐር ካፒታል ጂዲፒ ታይፕ ነው። So per capita nominal GDP is the ratio of nominal GDP to the population። So ምን ማለት ነው? per capita nominal GDP ማለት nominal GDP ሲካፈል ለቶታል ፖፑሌሽን ነው ማለት ነው። So we can calculate mathematically like this: per capita real GDP equals to real GDP over population. But ምንድነው? per capita nominal GDP equals to nominal GDP over population። ስለዚህ per capita real GDP እና per capita nominal GDP ብለን per capita ምናችንን ጂዲፒያችንን ለሁለት መክፈል እንችላለን። ስለዚህ per capita GDP can be classified into two. The first one is per capita real GDP. The second one is per capita nominal GDP. Per capita real GDP is the ratio of real GDP to the total population, whereas per capita nominal GDP equals to the ratio of nominal GDP and total population. So we can calculate per capita real GDP and per capita nominal GDP to compare what individual person averagely earn from economy as a whole in a given year. በአመቱ ውስጥ አንድ ኢንዲቪጁዋል ፐርሰን አቬሬጅሊ ምን ያክል ኢንካም አግኝቷል የሚለውን በሁለት መንገድ ካልኩሌት ማድረግ እንችላለን። የመጀመሪያው በሪል ምን አይነት አውትፑት፣ በአውትፑት ኢንክሪመንት ብቻ ከሆነ በሪል ማለት ነው። በፕራይስ እና በአውትፑት አፌክት የሚደረገው ከሆነ ደግሞ ኖሚናሉ ላይ ካልኩሌት ማድረግ እንችላለን ማለት ነው። ስለዚህ መጀመሪያ መረዳት ያለብን ፐር ካፒታል ጂዲፒ ማለት የነፍስ ወከፍ ገቢ ነው። ያ ማለት ቶታል ጂዲፒያችንን ለቶታል ፖፑሌሽን ስናካፍል የምናገኘው እያንዳንዱ ፐርሰንት ከኢኮኖሚው ጂዲፒ ምን ያክል ድርሻ ይኖረዋል። አቬሬጅሊ በአማካይ ስንት? ለምሳሌ የኢትዮጵያ የዘንድሮ ጂዲፒያችን 2 ቢሊዮን ዶላር ቢሆን 2 ቢሊዮን ዶላርን የኢትዮጵያ ቶታል ፖፑሌሽን 120 ምናምን ሚሊዮን ነው። ለ120 ምናምን ሚሊዮን ስናካፍል የምናገኘው ውጤት ምንድነው? ፐር ካፒታል ጂዲፒ ይባላል። ፐር ካፒታል ጂዲፒ በሁለት መንገድ ካልኩሌት ማድረግ እንችላለን ብለናል። የመጀመሪያው ፐር ካፒታል ሪል ጂዲፒ ነው። ሁለተኛው ደግሞ ፐር ካፒታል ኖሚናል ጂዲፒ ነው። ፐር ካፒታል ሪል ጂዲፒ የምንለው ሪል ጂዲፒ ሲካፈል ለፖፑሌሽን ነው። ፐር ካፒታል ኖሚናል ጂዲፒ ደግሞ ኖሚናል ጂዲፒ ለፖፑሌሽን ስናካፍል የምናገኘው ነው ማለት ነው። The other topic is GDP and income distribution. GDP እና income distribution, gross domestic product and income distribution. Although GDP is a good measure of economic performance over a years, GDP የሀገሪቱን ኢኮኖሚ ፐርፎርማንስ ሜዥር ለማድረግ በየአመቱ የምንጠቀምበት ምንድነው? ጥሩ ማሳሪያ ነው ማለት ነው። It does not show income distribution. GDP ግን income distributionን አያሳየም። ይህም ለምሳሌ ቅድም እንዳያችሁት በተለይ ካፒታሊስት ኢኮኖሚክ ሲስተም የሚባለው ሞር ኢንካም ዲስትሪቢዩት የሚሆነው ለማለው ለካፒታሎች ነው። ለባለ ካፒታሎችም ደግሞ ለቢዝነስ ወርከሮች ወይም ደግሞ
ሃየር ኦርደር ላይ ላሉ ሰዎች። ነገር ግን ሎወር ሌቭል ላይ ላሉ ሰዎች ወይም ደግሞ ለድሃዎች ኢንካም ዲስትሪቢዩት አያደርግም። ስለዚህ የጂዲፒ አንዱ ፕሮብለም ኢንካም ዲስትሪቢዩሽን አያሳይም ወይም ደግሞ ዊክነሱ ሊሚቴሽኑ የጂዲፒ ሊሚቴሽን ነው። ስለዚህ ጂዲፒ ኢኮኖሚክ ፐርፎርማንስን ሜዥር ያደርጋል፣ ነገር ግን ኢንካም ዲስትሪቢዩሽንን አያሳየንም ማለት ነው። ሶ ጂዲፒ cannot show the income distribution of a country. The best we can do is to study average earning like per capita income. እንግዲህ የተሻለው ኢንካም ዲስትሪቢዩሽን ቼክ ለማድረግ የሚረዳን ምንድነው? ፐር ካፒታል ጂዲፒ ነው ማለት። ፐር ካፒታል ጂዲፒ ምንድነው ማለት? ጂዲፒ ኦቨር ቶታል ፖፑሌሽን ነው። ስለዚህ ኢንካም ዲስትሪቢዩሽንን ቼክ ለማድረግ ከጂዲፒ ይልቅ ፐር ካፒታል ጂዲፒ የተሻለ ነው ማለት ነው። We cannot observe who is earning what from GDP computations, and this has been one of the limitation of GDP analysis. እንግዲህ በጂዲፒ ውስጥ አንዱ ሊሚቴሽን ምንድነው? ማን ኤርን እንዳደረገ ኦብዘርቭ አያደርግም። ኢንካሙን ኤርን ያደረገው መንግስት ነው፣ ኢንዲቪጁዋል ነው፣ የቢዝነስ ሰው ነው፣ ሃውስሆልድ ነው የሚለው ነገር የምናደርገው ኦብዘርቭ አያደርግም። እናም ይሄ ምንድነው? ለጂዲፒ ዋናው ሊሚቴሽን ወይም ደግሞ ዊክነሱ ነው ማለት ነው። ታስታውሱ ከሆነ የፕሮብለምስ ኦፍ ጂዲፒ ወይም ደግሞ ዊክነስ ኦፍ ጂዲፒ ላይ ደብል ካውንቲንግ ምንድነው? cannot show income distribution or cannot observe income distribution, cannot measure underground economy, cannot it ignores black market transaction ምናምን እያልን ዘርዝረናል። ስለዚህ ኢንካም ዲስትሪቢዩሽን ጂዲፒ ምንም የሚያሳየው ነገር የለም። ስለ ኢንካም ዲስትሪቢዩሽን ከጂዲፒ ይልቅ ፐር ካፒታል ጂዲፒ የተሻለ ነው ማለት ነው። Hence from GDP value we compare average value such as change in per capita GDP or per capita income to trace change in the economy. በኢኮኖሚ ላይ ያለውን ቼንጅ ለማየት ፐር ካፒታል ጂዲፒ ወይም ደግሞ ፐር ካፒታል ኢንካም የተሻለ ኮንትሪቢዩሽን አለው ከጂዲፒ አንጻር። ጂዲፒ ኦንሊ ኢኮኖሚክ ፐርፎርማንሱን ነው የሚያሳየን። ኢኮኖሚክ ግሮዝ አለ ወይስ ደግሞ ኢኮኖሚክ ግሮዝ የለም ወይስ ደግሞ ኢኮኖሚው ዲክሪዝ አድርጓል የሚለውን ብቻ ለማሳየት ነው እንጂ ኢንካሙ ለማን ዲስትሪቢዩት አደረገ የሚለው ነገር አያጠናልንም ማለት ነው። Income distribution has been one of the key challenges in many economists and economists have made a move to go beyond the study of GDP to capture income distribution. እንግዲህ በኢኮኖሚስት እና በኢኮኖሚስቶች መካከል በኢኮኖሚክስ እና በኢኮኖሚስቶች መካከል ዋናው አንዱ ፕሮብለም ምንድነው? ኢንካም ዲስትሪቢዩሽን ነው። ኢንካም ዲስትሪቢዩሽንን ከጂዲፒ ምንድነው የተለየ ነው። ጂዲፒ ኢንካም ዲስትሪቢዩሽን አያሳየንም። ስለዚህ ሌሎች ኢንካም ዲስትሪቢዩሽን የሚያሳዩ ነገሮችን ወደ መፈለግ ኢኮኖሚስቶች ያመራሉ ማለት ነው ግዴታ። ምክንያቱም ኢንካም ዲስትሪቢዩሽን ጂዲፒ ካላሳየን ሌላ ኢንካም ዲስትሪቢዩሽንን የሚያሳየን አዲስ ሜዠርመንት መፈለግ አስፈላጊ ነው። Inequalities measures poverty analysis and other development indicators are now common in government economic policy analysis. እንግዲህ ኢኒኳሊቲ ሜዠርስ፣ ፖቨርቲ ሜዠርስ እንዲሁም ደግሞ ሌሎች የዴቨሎፕመንት ሜዠርመንቶች ሁማን ዴቨሎፕመንት ኢንዴክስ፣ ሊትሬሲ ኢንዴክስ፣ ኤዱኬሽናል ኢንዴክስ እንዲሁም ደግሞ አዳልት ሊትሬሲ ምናምን የሚባሉ ኢንዴክሶች አሉ። እነዚህ ኢንዴክሶች የተሻለ ስለ ኢንካም ዲስትሪቢዩሽን ያሳዩናል ወይም ደግሞ ዴቨሎፕመንት ፖሊሲዎች ናቸው። ከጂዲፒ ይልቅ እነዚህኞች ስለ ኢንካም ዲስትሪቢዩሽን የተሻለ ናቸው ማለት ነው። ሁማን ፖቨርቲ ኢንዴክስ፣ ፊዚካል ኳሊቲ ላይፍ ኢንዴክስ የሚባላለን። እነዚህ ኢንዴክሶች ምንድነው የሚያሳዩት? ከጂዲፒ ይልቅ ሞር የተሻለ ስለ ኢንካም ዲስትሪቢዩሽን ወይም ደግሞ ስለ ዴቨሎፕመንት ፕሮብለም፣ ስለ ፖቨርቲ እንዲሁም ደግሞ ስለ ሌሎች ዴቨሎፒንግ እና ዴቨሎፕድ ካንትሪዎች የሚለያዩባቸውን ኮንዲሽኖች ሊትሬሲ ኢንዴክስ አለ፣ አዳልት ሊትሬሲ አለ፣ ላይፍ ኤክስፔክታንሲ ኢንዴክስ አለ። እነዚህ ሁሉ ምንድን ናቸው ማለት ነው? የተሻለ ናቸው። ስለ ኢንካም ዲስትሪቢዩሽን ሞር ሳውንድ ያደርጋሉ። ከማን የተሻለ? ከጂዲፒ የተሻለ ማለት ነው። እንግዲህ ጂዲፒ ኢንካም ዲስትሪቢዩሽንን አያሳይም ብለናል። ከጂዲፒ ይልቅ ፐር ካፒታል ኢንካም የተሻለ ስለ ኢንካም ዲስትሪቢዩሽን ያሳየናል። ምክንያቱም አቬሬጅሊ እያንዳንዱ ፐርሰን ምን ያክል ኢንካም ኤርን እንዳደረገ ከጂዲፒው በአመቱ ውስጥ የሚያሳየን ምንድን ነው? ፐር ካፒታል ጂዲፒ ወይም ደግሞ ፐር ካፒታል ኢንካም። ምክንያቱም ፐር ካፒታል ኢንካም ኢኳልስ ቱ ጂዲፒ ኦቨር ቶታል ፖፑሌሽን ነው ስላለን እሱ የተሻለ ሜዠርመንት ነው ማለት ነው። ሌሎች ደግሞ ከሱ የተሻለ ኢኮኖሚስቶች ፎከስ እያደረጉባቸው ያሉት
የዴቨሎፕመንት ኢኮኖሚክስ ኮንሰፕቶች አሉ። የመጀመሪያው ሁማን ዴቨሎፕመንት ኢንዴክስ፣ ሁማን ፖቨርቲ ኢንዴክስ፣ ፊዚካል ኳሊቲ ላይፍ ኢንዴክስ፣ ሊትሬሲ ኢንዴክስ፣ አዳፕት ሊትሬሲ ኢንዴክስ እንዲሁም ደግሞ ላይፍ ኤክስፔክታንሲ ኢንዴክስ የሚላቸው ነገሮች ሞር ስለ ኢንካም ዲስትሪቢዩሽን የተሻለ ያጠናሉ ማለት ነው። የዛሬው ቱቶሪያል ቪዲዮአችን ይህንን ይመስል ነበር። በቀጣይ በሌላው ቱቶሪያል ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻናሉን ሰብስክራይብ ያላደረጋችሁ ልጆች በቅንነት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንዲሁም ለጓደኞቻችሁ ሼር ማድረጋችሁን፣ ላይክ ማድረጋችሁንና የደወል ምልክቷን መጫናችሁን እንዳትረሱ። መልካም ጊዜ ይሁንላችሁ።